Hey guys, እንዴት ናችሁ? ሜሮን ነኝ። ዛሬ ደግሞ የበጋ ልጫ ነው አብረን የምንሰራው። እንደሚታወቀው ሽንኩርት መብሰል ነው የምንጀምረው። ሽንኩርቱ ጠፈፍ ብሎ መብሰል ሲጀምር ዘይት እንጨምራለን። ከዛ እርዳችንን እንጨምራለን። እርዱ በደንብ ተቆላልቶ መብሰል ሲጀምር የተፈጨ ነጭ ሽንኩርትና ዝንጅብል እንጨምራለን። ከዛ ላይ የተፈጨ ኮራሪማ ነው የምንጨምረው። እዚህ ጋር እንደምታዩት ቁሌቱ በስሏል እና አሁን ውሃ ጨምራለሁ። አሁን ትንሽ ቅቤ ጨምራለሁ። እዚህ ጋር የበጋ አጥንቱን አስገባለሁ። እሱ ትንሽ ከበሰለ በኋላ ደግሞ ስጋው ይገባል። ትንሽ ጨው ጨምራለሁ ለቴስት። እዚህ ጋር የፈላ ውሃ ጨመርኩኝ ወጡ በደንብ መረቅ እንዲኖረው። ወደ መጨረሻ ትንሽ ቅቤ ጨምራለሁ። ከዛም ትንሽ የተፈጨ ነጭ ሽንኩርትና ዝንጅብል። ይሄ ወጣችን ደርሷል። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ ላይክ፣ ኮሜንት፣ ሼር እና አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮም እስከምንገናኝ ሰላም ሁኑ።